ልጁ ቤተሰብ የለውም ነው የሚባለው። ምን በየት በኩል ነበር የገባው? ስንት አመቱ ይሆናል የገባው ልጅ? ሊዋኝ ነው የገባው? እስከነ መስቀሉ ነው የገባው። በጣም ና በቃ እስከምጠው ነው ና ወደ ታች ወደ 2 ሜትር ርቀት ሄዶ ወደ 7 እና 8 ሜትር ላይ ነው ያገኘሁት። እና ቅዝቃዜ ማለው አንሻራታች ነው፣ ጭቃ ነው። ጭቃ ውስጥ በጣም ሊጥ ይመስል ጭቃ እሱ ይዞት ነው ችግር የለውም። እናንተ ግን ሁሌ እንደዚህ ውጣ ውረድ እየወጣችሁ እስማ አይደል? በጣም ይገርማል። እዩት፣ እዚህ ጋም አንድ ኩሬ አለ። ፖሊሶቹ ቀድመው ሄደዋል። ሰላም ጤና ይስጥልኝ ውድ አስቱቲዮ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? ሰላም ፍቅር ጤና ከእናንተ ጋር እንዲሆን ምኞቴ ነው። ዛሬ እንደተለመደው በአዲስ ርዕስ ወደ እናንተ መጥቻለሁ። ዛሬ ይዤላችሁ የመጣሁት መረጃ እናንተንም ሆነ ቤተሰቦቻችሁን ይጠቅማል ብዬ ያሰብኩትን መረጃ ቦታው ድረስ ሂጄ ቀርጬ ወደ እናንተ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት መረጃ ትንሽ የሚያሳዝን ልብን የሚሰብር ቢሆንም ለአንዳንዶቻችን ትምህርት ይሆናል። ይህ ነገር በጣም እየተለመደ እንደ ቀላል ነገር እያየነው ያለ ነገር ነው። እንግዲህ ወጣቶች፣ ህጻናቶች አካባቢያቸው በሚገኝ በተጠራቀመ ኩሬ ወይም ደግሞ ሐይቅም ሊሆን ይችላል እዛ እየገቡ ራሳቸውን እያጡ ይገኛሉ። ይህ እንግዲህ ለሁለተኛ ጊዜ እንደዚህ አይነት ቪዲዮ ስሰራላችሁ ማለት ነው። በዚህ አጋጣሚ ይህንን ቪዲዮ እንድሰራ ለፈቀደልኝ የእሳት አደጋና ፍሳሽ ባለሙያ ባህር ጠላቂ ለሆነው ለአቶ ሙሉ ጌታ ወዱ በጣም ከፍ ያለ ምስጋናዬን አቀርባለሁኝ። እንደዚህ አይነት ቦታ ላይ ሄዶ መቅረጽ በጣም ከባድ ነው። ፖሊሶች አሉ፣ በአካባቢው በጣም ብዙ ሰዎች አሉ። ሆኖም ግን ያስተምራል። በጣም ብዙ እንደዚህ አይነት ነገር እያጋጠመን ስለሆነ እስኪ ምናልባት ለተለያዩ እህት ወንድሞቼ ቢያግዝ ብሎ ነው እና እዛው ቦታው ድረስ ሂጄ ነበረ። እንግዲህ ቦታው ሸገር ሲቲ ይባላል፣ ኦሮሚያ ክልል ውስጥ ማለት ነው። ክፍለ ከተማው ደግሞ ኮዬ ፍቼ ነው፣ ወረዳ ቱሉ ድምቱ ነው። ልዩ ቦታው ፋንታ ይባላል። እንግዲህ ይህ ቪዲዮ ላይ እንደምታዩት የተቀረጸበት ቪዲዮ ቦታው ማለት ነው።
ልጁ መጀመሪያ እንደገባን እዛ ቦታ እንደደረሰን የሆነ ወጣት ልጅ አለ ይሄ በመስሉ ላይ የምታዩት እየወረደ ያለ ልጅ እሱ አንዴ ጓደኛዬ ነው ይላል አንዴ ቤተሰብ የለውም ደም እኔ ቤተሰብ ያለው ነበር የመሰለኝ ጓደኛዬ ነው ስሙንም አላቀውም በግምት እስከ 25 ድረስ ይሆናል ነው ያለን እውነት ነው በአካባቢው በጣም ብዙ ሰዎች ቢገኙም ልጁን ግን የሚያቀው ሆነ ቤተሰብም አልተገኘም ፖሊስ እንደነገረን ከሆነ እንግዲህ ልጁ ልብሱን አውልቆ ነው የገባው ሲገባ ከኪሱ የተገኘው 80 ብር ብቻ ነው ወጣት ነው እንዳየሁት ከሆነ ልጁ በጣም ያሳዝናል ወጣት ነው ከ23 እስከ 25 የሚገመት ልጅ ነው በጣም የሚያምር ወጣት ልጅ ነው ሆኖም ግን እንግዲህ ራሴን እስኪ ቁመቴ ለለካ ብሎ ገብቶ ነው እዛው ቀረ ያሉት ያካባቢው ሰዎች እሱን ግን የሚያቀው ሰው አልተገኘም በጣም ነው ያሳዘነኝ እነን ለመናገር የሰው ልጅም ብሎ ወጥቶ እንደዚህ በመቅረቱ ያሳዝናል ያካባቢው ኗሪዎች የተናገሩት ነገር አለ ከወደ ኋላ ታዩታላችሁ እሳትና ውሃ ፍሳሾች የሚሰሩት ግን በጣም ነው ያደነቅኳቸው እነት ለመናገር መንገዱ በጣም አድካሚ ነው እዚህ ላይ የሚሸከሙት ነገር ሲሊንደር ነው ከዛ ከውስጥ ደግሞ የሚመዝን ነገር ይታጠቃሉ ውሃው በጣም ቀዝቃዛ ነውና ክብር ይገባቸዋል እነት ለመናገር በጣም ክብር ይገባቸዋል ስንቱን አቋርጠው ሄደው የሰውን ህይወት ባይታደጉ እንኳን ሬሳ ለቤተሰብ ይሰጣሉ ቤተሰብ ከሌለም ልክ እንዳሆኑ ለፖሊስ አስረክበው ይመለሳሉና ይህ ደግሞ የምታዩት ኩሬ ተፈጥሮ በተፈጥሮ የመጣ አይደለም ዲንጋውን አውጥተው ለጥቅማቸው ወስደው ከዛ በኋላ ነው እንግዲህ እንደዚህ ሆኖ የሰው ህይወት ያጠፋው የሰው ህይወት ሲያጠፋ ይህ የመጀመሪያው አይደለም ይህ ኩሬ ከአካባቢው ኗሪዎች እንደሰማሁት ለሁለተኛ ጊዜ ነው እንግዲህ በጣም ጭቃማ ከመሆኑ የተነሳ ዳር ላይ ሲገቡ በጣም ቅርብ ይመስላቸዋል ወደ ውስጥ እየገቡ ሲሄዱ ግን ጭቃማ ነውና በጣም ያሳዝናል ሁሉንም ነገር ይሄንን ቪዲዮ በትግስት ተከታትላችሁ እስከመጨረሻው ካያችሁት ከባለሙያዎቹም ከአካባቢው ነዋሪዎችም የተሰጠ አስተያየት አለ እሱን በደንብ ትሰሙታላችሁ ለወዳጅ ለዘመዶቻችሁ ለልጆቻችሁ ለጓደኞቻችሁ ይሄንን ቪዲዮ ሼር አድርጉ በየአካባቢው በጣም ብዙ ኩሬዎች አሉ በዚህ ቦታ سنሄድ ማለት ነው እና እባካችሁ ተጠንቀቁ ክብር ለነዚህ ሰዎች በእውነት እሳት አደጋና ፍሳሽ ለሚሰሩ ጠላቂ ዋናተኞች በጣም ክብር ይገባቸዋል የተለያየ ቦታ ይሄዱ እንደዚህ አይነት ስራ እየሰሩ ቢያንስ እንኳን ህይወት ማዳን ባይችሉ ህይወት ካለፈ በኋላ ስለሆነ የሚደወልላቸው ህይወትን ያተርፋሉ እና በትግስት ተከታተሉት ይሄንን ቪዲዮ ለሌሎችም እንዲደርስ ላይክ ሼር ኮሜንት አድርጉ የዚህ ልጅ ቤተሰቦች አልተገኙ አይታወቅም ለፖሊስ ነው እንዳልኳችሁ እነዚህ ጣላቂ ዋናተኞች የእሳትና ፍሳሽ አደጋ ሰራተኞች አስከረን ያስረከቡት ለፖሊስ ነው እኔ አቀዋለሁ እሚል አልተገኘም እንዴት እንደሰሩት እንዴት እንዳገኙት ታያላችሁ ልጁ ትናንት ነው የገባው ይሄንን ቪዲዮ ዛሬ አሁኑ በዚህ ሰዓት ቀርጪ ነው ለእናንተ ከሰዓታት በኋላ ነው እንግዲህ ወደ እናንተ ያደረስኩ ያለሁት ዛሬ 17 ነው ትናንት በ16 ማለት ነው ልጁ ሊዋኝ የገባው ስለዚህ እባካችሁ ራሳችሁን ጠብቁ ለማለት ወዳለሁ ከባለሙያ የተሰጠ አስተያየት አለ እንዲሁም ከፖሊሶች እንዲሁም ደግሞ ከአካባቢው ነዋሪዎች የተሰጠ ማስተያየት አለ እሱን ወደ መጨረሻ እንመታዩት ይሆናል ልጁ እንዴት እንዳወጡት ቤተሰብ እንደሌለው ሁሉንም ነግሬያችኋለሁ ግን ቪዲዮውን እስከመጨረሻው እውነት ለመናገር በጣም የሚያሳዝን ቪዲዮ ነው እኔ እንደዚህ አይነት ቪዲዮ ብዙም ሰርቻ አላቅም ሆኖም ግን እንደዚህ አይነት ነገር ለአካባቢው ለማህበረሰቦቻችን ይጣቀማል እንታቁ ካላችሁ እዛ አካባቢውን ድጋሚ ልንገራችሁ እንግዲህ ሸገር ሲቲ አካባቢ ኦሮሚያ ክልል ነው ክፍለ ከተማው ኮየፊቼ ይባላል ወረዳው ቱሉ ድምቱ ነው ልዩ ቦታው ደግሞ የዚያ አካባቢ ፋንታ ይባላል ምናልባት ልጃችሁ የጠፋችሁ ወንድማችሁ የጠፋችሁ ካለ እዛ አካባቢ ፖሊስ ጣቢያ ሄዳችሁ ማመልከት እና መጠየቅ ትችላላችሁ ማለት ነው በዚህ አጋጣሚ ሼር እና ላይክ ማድረግ የምትችሉ ሁላችሁም
بيانس اللي جون بيت سباقين توت ريسانوس دون كان الكسون ديك أبرو بقونا تني بد أمني أزم كتنا ولا تشوم تبابرو لما لتو دالو ودا فيديو بزو يميادك من مسلك ودوستي يقبون مكتي تاقين طال تاقين طال تاقين طال ويني ناقات تبلو رجل عمل سارو تبلو رجل عمل تاقين طال بزوم
Jesus. What is it? ماشيني قبل تنانت انت لما فلق المكرتشو هذا أنا أقول لك أن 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 أنا أقول لك እንግዲህ እናንተ ብዙ እንደዚህ አይነት ስራዎችን ትሰራላችሁና ብዙ አልተነገረም በሚዲያ በተለይ በሚዲያ እንደዚህ አይነት ለሚያደርጉ ወጣቶች ወይም ደግሞ እንደዚህ ኩሬ ቆፍረው ለሚተው ሰዎች ምን ትመክራላችሁ? ወጣቶች ከዚህ መማር ግድ ይላችኋል። አደጋውን አደጋ ስንት እናወጣለን? ከዚህም ከዛም ተላልፊ ኩሬ ወጭ አሉ እናወጣለን እንደዚህ ወገንም ልጆቹ ጓደኞቹ ሚያያሉ በቃ ነገም ደሞ ሌላ አደጋ ነው ይከሰት ዋናው ግን አደጋው እንዲወገድ ወይንም አደጋው ለመቀነስ አፈሩ ኩሬው ይሄ ድንጋው ገረጋንቱ ወይንም ተርፈምቱ ካወጡ በኋላ ቢደፉ ስንት አፈር አለ ልማት አሁን አዲስ አበባም ሆነ በጎረቤት በዚህ በሸገር ሲቲ ልማት አለ አፈር ይቆፈራል መጣያቷ ስለዚህ እዚህ ጋር የመጡ ቢደፉ ቢሸፍኑ መልካም አደጋ በቀላሉ መቀነስ ይቻላል ማስቀረት ባይቻል መቀነስ ይቻላል እናመሰግናለን ሙሌ ተጨማሪ ነገር ምትለዋለ እዚህ አካባቢ ያላችሁ ወጣቶች እና አካባቢው ኗሪ በተቻለ መጠን ሁሉንም ሰው መምከር መቻላል ማለት እንደዚህ አይነት ውሃ ጥሩ አይደለም አንደኛ የቆየ ነው የሚሆነው ሁለተኛ ጥልቀቱን አናውቅም ስለዚህ በገባን ቁጥር ጥልቀቱ እየጨመረ ነው የሚሄድ እያንዳንዳችን ከዚህ አደጋ መማር መቻል አለብን ለሌሎቹ መምከር መገሰጽ ወደዚህ አካባቢ እንዳይደርሱ ማረድ የቤተሰብም የወላጅም የአካባቢው ኗሪም ኃላፊነት ነው ሌላው ምንድነው ከተማ አስተዳደሩ እዚህ አካባቢ ላለው ሸገር ሲቲ ይሄ ቦታ እንዲደፈን ማድረግ መቻል አለበት ይሄ ከተደፈነ ድጋሚ አደጋ መንስኤ ሊሆን አይችልም ስለዚህ የመጀመሪያው ራሳችንን መጠበቅ አለብን እዚህ አካባቢ ምን ኖር በቀጣይ ደግሞ እንዲደፈን ማድረግ ካልተቻለ ደግሞ ውሃው የሚፈስበት መንገድ ማመቻቸት መቻል አለበት ሁላችንም አደጋን በጋራ መከላከል ካልቻል እንደዚህ አስከፊ ነገር ነው የሚገጥመው እዚህ አካባቢ ያለ ደግሞ ሊያቆይ ይችላል ስለቦታውና ስለአደጋው ምንነት
ليلا ما يكسو دنجني متاسو يلي سلبا يمون بس منجرو سلمي فتارو تنكاكي ندارو يتنكاكي ماسكين زبيا ملك ناستران لفالن كاوم بوالا ما ننساو زيا كبابي معاني تين نبت تلقات بتأم تلقات عنو كدار لا يكمل يكنا سي متال وده محل سمية سلمي تال بزوجي زي زيا كبابي لا معاني تم لما تاتبم ما بوكر ما شاري نبات نام سكنا لو كان لي لابو تاني متاج ودبني موس اوكي شكرا لله بقى لي لابو تاج ماشي ني كوماندو بتني قال انا يجي كنا كتما وجل كلا كلا لا في يا عمري تفكرون ادغا ايتاچوا عندي ساو ساي كو ود ما يتاوق ندك نغير يدينا انت اين نغير كتا ما ይሄ የተኛው ውሃ ምንነቱ አይታወቅም ምናልባት ቅርበት ይኖራል ተብሎ እንደዚህ አሁን ለማዋኘት ሳቁ ይገቡበትና እንደዛ አይነት ሁኔታ እዛው ቀርቶ እንትን ይላል ማለት ነው። እናንተ በየቤታችሁ ልጆቻችሁን መንከር መንገር ሰው ዝም ብሎ ይሄን ውሃ ለዋኞ ወይ ሊጫወትበት ብሎ ይገባበት አይገባም ማለት ነው። የራሱን ህይወት ማዳን አለበት ነው። አሁን እንደሚባለው ዲጋ ወይ ሲደርጭ ቁመቱ ሊለካው ብሎ ነው የገባበት ነው የሚባለው። ምንም ከውሃ ጋር ጫዋታ አያስፈልግም። ይሄ ቁመቱ ሊለካበት ነገርም አይደለም ማለት ነው። የተኛ ውሃ ነው ኩሬ ነው። ይሄ በካባ የተቆፈረ ጉድጓድ ደግሞ በየቦታው የተለያየ ድንጋይ ይኖራል ማለት ነው። ድንጋይ እዛው አጥፎ አስቀምጦታል። በቃ እንዲህ አይነት ነገር ህይወት መጥፋት ደረጃ ያደርሷልና እሺ አሁን እናንተ ባላችሁበት ቦታ ለወጣቶች መንገር ነው። ለወጣቶች መንገር ያስፈልጋል ነውና ከዚህ የሆነ ነገር እንማራለን ማለት ነው። ያያችሁ ሁሉ ከዚህ የሆነ ነገር መማር አለብን። ከጎናችንና ከአካባቢያችን ጋር ካሉ ሰዎች ጋር መንከሩና መንገሩ አስፈላጊ ነው። ክረምት ነው። በክረምት ደግሞ እንደዚህ አይነት አንጋዎች ይበዛሉ ማለት ነው። ወይ በጎርፍ መበላት አለ ወይም ደግሞ እንደዚህ በተኛው ውሃ መበላት አለና በተቻለ መጠን ወጣቶቻችን መንገሩና መንከሩ አስፈላጊ ነው። አንዳንድ እንግላነት ነው አሁን ይሄ እንግላልነት ተደረገ ነገር ነው እንጂ ማንንም ገፋፍቶት ማንንም አስገድዶት እንዲሆን ያደረገ ነገር የለም። ዞሮ ዞሮ ጥንቃቄ ለራስ ነውና ይሄንን ጥንቃቄ ሊኖረን ይገባል የሚል መልእክት ላሳልፋላችሁ ፈልጌ ነው። በሌላ በኩል እንዲህ አይነት የተኛው ውሃ ቢቻል ወይ ቢሆን ኖሮ ውሃው እንዳይተኛ መቀደር ነበረበት። የአካባቢ ያሉ የካባ ሰንተር ባለቤቶችም ደግሞ እንዲውሃ እንዲተኛበት አድርጎ ማስቀመጥ አለበረባቸው። ይሄንን ያው እኛ በሚመለከተው አካል ጋር እንነጋገራለን ችግር የለም። እናንተ በተቻለ መጠን በእናንተ በኩል እስቲ የምታስተላልፉት መልእክቶች ካሉ በምትገናኙበት ማለት ነው። በእድርም ይሁን በማህበራዊ እንትሮችም ይሁን እንዲህ አይነት አደጋዎች መፈጠሩን አይታችኋል። ማይት ማመን ነውና ይሄን መልእክት ባጋጣሚ ባገኛችሁበት ጊዜ እንድታስተላልፉልን ለላችሁ ፈልጌ ነው። እናመሰግናለን። እሺ እናባክ አንድ ለከመንተ ለተማሪ በተለይ በዚህ መንደር ላይ ያለው ጂፎር ውስጥ ያሉት ሁሌ እዚሁ ነው የሚሆኑ። ወጣቱን ቁጥር በቃ ከዚህ አላጣቸውም። ባባራቸውን በጭራሽ የማይሰሙ። ስለዚህ አሁን ባለካባው ካባ ተርፈልቆ ቆርጦ ካላወጣ በስተቀር ድጋሚ ይሄ ሁለተኛ ጊዜ ነው። ምን አለ መሰለ ሲደርቅ አቋለው አቶ ደርቆም አቋለው ለይ ኮንዶሚኒየም ተፈልዱ ሲጀምሩ እስከዚህ ያለው ሲሰራ ብሬ ነው። ሲደርቅ ፀሐይ በጋ ላይ ሙጥጥሎ ይደርቃል። ኖሪ መናገር ይችላል። እኔ እዚህ ለቤቱ ሙሪቆሎ ይደርቃል። ግን እስከዛድራስ ውዝ ልብስ ያጡበታል። እንደዚህ ከዚህ በፊትም ሰው ይሞተበታል። እዚሁ ላይ ዛሬ አው ዛሬ ብቻ አይደለም ሞተበታል። ስለዚህ ይሄን ነገር ቢቻል ቢደፈን ባይቻል ከሆነ ደግሞ ይወገደ
እዚህ ጋር አንጥቶ የሚያፈሱትን አፈር ሜዳ ላይ የሚያፈሱትን አፈር እዚህ ቦታ ላይ ወጣቶች ከሚያልቁብን እዚህ ቦታ ላይ ለምን አያረጉ? እነዚህ እዚህ ቦታ ላይ ለምን አይደቆሙ? ይሄን ምታየው አፈር ይሄው ሳር ላይ ነው ይሄ የተከመረው አይደል እንዴ? ሳር ቦታ ላይ ነው የቀደመው። ሳር ቦታ ላይ የተከመረ አፈር እዚህ ላይ ቢደፋስ ልጆች ከሚያልቁ ወጣት ከሚያልቁ ከናንተም ይሄን ነገር እናንተም አይታችሁታል። ከናንተም ዋና ትልቅ አስተዋጽኦ ያስፈልጋችኋል። ከናንተ የጋ ካል ስለሆናችሁ ይሄን በህግ አስጠይቃችሁ ባለቤቱም ሆነ አካውን በቃ ተጠቃሚ የተባለው ነው እዚህን ጉርጓር እባካችሁ ወጣቶች አለቁ። እኔ ዛሬ ብቻ እናንተ ዛሬ ነው ያያችሁ። ያው ሞቶ የሚወጣ ጉዞ አለ ትግልላም በቃ ይሄንን በእኛ በኩል የሚመለከተን ነገሮችን ያ ተቀበለነው ከሚመለከተው ካል ጋር እንነጋገራለን።